የማርያም ስሞሽ በተለያዩ የሰውነት ክፍሎቻችን ላይ የተለያየ ቅርጽ ያላቸውና በቀለማቸው ጥቁር ሆኖ የማርያም ስሞሽ ማርያም የሳመችው የሳመቻት ወይም ሞል ተብለው የሚጠሩ ነጠብጣብ አሉ። ሰላማችሁን አስቀድመን ቤተሰባዊነታችሁን ወደን ተቀብለን እጅነስተናል። የተከበራችሁና የተወደዳችሁ የቻናላችን አድማጭ ተመልካች ቤተሰቦቻችን እንደምን ከርማችኋል? ይህ የቱካኤል ቲዩብ ነው። ለዛሬ በተለምዶ የማርያም ስሞሽ ወይም ማርያም የሳመችው የሳመቻት ጥቁር ነጠብጣብ ስለሚባሉ ብሂሎች አንዳንድ ነገር ልናደርሳችሁ ወደድን። እኔ የእናንተው ሲሳይ ቡድቲ ነኝ። አዘጋጁ ደግሞ ቱካኤል ነው። መልካም ቆይታን ተመኘው። ነጽሩ ወዘፈናየ አስኑ በርዝ ማርክ ይሄም ትርጉሙ ማርያም የሳመችው ምልክት ቢባልም ሽታ ወይም በተለምዶ እርጉዝ እናቶች ያማራቸውን ሳይቀምሱ ከቀሩ በሚወለደው ልጅ ላይ የሚታይ በቀለሙ ጥቁር ወይም ግራጫ ቢሆንም ሰፋ ያለና በጉልህ የሚታይ ነው። ዛሬ ምናወራበት ሞል ትርጉሙ የማርያም ስሞሽ ሲሆን በተለያዩ የሰውነታችን ክፍል የሚታይ አነስተኛ ጥቁር ነጥብና ብዙ አይነት ቅርጽ ከባህሪ ከሰበእና ከሀብት ከእድል ከስኬታማነት ከውድቀት የሚገናኝ ልክ እንደ መዳፍ ንባብ ፈካሪ ከዋክብት አይነት ራሱን የቻለ ልዩ ትንታኔ ይሰጠዋል። የማርያም ስሞሽ አንባቢዎች ስሞሹ ግለሰባዊ ባህሪ፣ ግላዊነት፣ የጤና፣ የስራና የአኗኗር ባህሪ ላይ ተጽዕኖ አለው ብለው ያምናሉ። ይህም በጥንታውያን በተለያዩ ባህሎች ሲነበብ ሲሰራበትና ትንታኔ ሲሰጠው የኖረም ነው። ይህም የማርያም ስሞሹን በማንበብ የሚለወጥን እጣ ፈንታ በመተንተን እራስን ከሚደርስ ጉዳት መጠበቅ ያለመ ነበር። ብዙ ሰዎች ይህ የማርያም ስሞሽ ዝም ብሎ ያለና አንዳንዶችም በሜካፕ ወይም በተለያዩ ነገሮች ሲያስወግዱት እንመለከታለን። የማርያም ስሞሹ ስለ እናንተ ብዙ ቢናገርም ቢያመለክትም መጪ ጊዜያችሁን የመቆጣጠሩ ቁልፍ ያለው ግን በእናንተ ውስጥ ነው። እኛም ይህ የማርያም ስሞሽ የታየበት እያንዳንዱን የሰውነት ክፍል እያነሳን ውክልናው ለምን እንደሆነ እንዲህ እንጠቃቀሳለን። እንደ ቻይናውያን የፊት ንባብ ባለሙያዎች ከሆነ የፊት ማርያም ስሞሽ እንደ ስሞሹ መገኛ ስፍራ የሚወሰን እድለኛ የመሆን ወይም ያለመሆን ምልክት ሊሆን ይችላል። የስሞሹ ቀለምና ቅርጽም በተጨማሪም እንደ ግለሰቡ ጾታም የተወሰነ ነው። ክብ ስሞሽ የመልካም ስብዕናን፣ አራት ማዕዘን ስሞሽ ከልግስና፣ ሶስትዮሽ ማዕዘን ስሞሽ አሉታዊ ወይም አዎንታዊ ግለሰባዊ ባህሪ ይገልጻል። ስሞሹ ጉልህ፣ ለስላሳ፣ የጠቆረና በከለሩ ጥርት ያለ ከሆነ መልካም እንደሆነም ይቆጠራል። ጠፍጣፋ ወይም ስርጉድ፣ ደብዛዛና ግራጫ ከሆነ እንደ መጥፎ ይቆጠራል። የፊት ንባብ ጥናት ጥበብ በቻይናውያን ለሺህ ዓመታት ሲተገበር የኖረ ነው። እንደ ቻይናውያን The Chinese Art of Face Reading Book of Moles የማርያም ስሞሽ መጽሐፍ ትንታኔ ከሆነ ስለ አንድ ሰው ስብዕናዊ ማንነት፣ የክብር ደረጃ፣ ሀብት፣ መባረክ፣ የእድሜ ርዝማኔ ለማወቅ በቀላሉ ግንባሩን፣ ቅንድቡን፣ አፍንጫውን፣ አፉን፣ ጆሮውንና ገጹን በማየት ማወቅ ይቻላል። በእነዚህ ስፍራዎች በአንዱ የማርያም ስሞሽ ካለ ስለ ግለሰቡ መጪና አሁናዊ ሁኔታ ማስቀመጥ ይቻላል ይላሉ። እኛም ለዛሬ በተለያዩ የሰውነት ክፍሎች የማርያም ስሞሹ መገኛን እያነሳን ከስብዕና ጋር ያለውን ተዛምዶ ከዚህ በመቀጠል እናቀርብላችኋለን። አድማጮች አብራችሁን ቆዩ።
አንደኛ የማርያም ስሞሹ ሄር ላይን ተብሎ በሚጠራው ጸጉር የበቀለበት ዙሪያ በጣም ቀጭን መስመር ላይ ከሆነ የጥሩ እድል ምልክትና ለጸጉር ማፍቂያ ስፍራው የቀረበና ድብቅ በሆነ ቁጥር የዛ ሰው የእድለኝነት መጠኑ ከፍ ያለ ይሄዳል። ሁለተኛ በግንባር ላይ ያለ ስሞሽ ስለ ቤተሰብ የተዳረጋር እድል ስለተሰማሩበት የሥራ ዘርፍ ህይወትና አስተሳሰብ ይናገራል። ምልክቱ ምቹ ሁኔታን፣ የአእምሮ የማሰብ ችሎታን፣ ምክንያታዊነትንና አርቆ አስተዋይነትን ያመለክታል። ሶስተኛ በግንባር መካከል ያለ ስሞሽ እጅግ በጣም ሲበዛ ስሜታዊ የሆነ ከቤተሰቡ ወይም ከትዳር አጋሩ ጋር ጥሩ ምቹና ስምም ያልሆነ ትስስር ያለውን ግለሰብ ያመለክታል። አራተኛ በቀኝ መካከለኛው ግንባር ክፍል ያለ ስሞሽ የአእምሮ ብስለትን፣ የቁስ ነገሮች እጥረት፣ አለመኖርን፣ ምናልባት ዝነኛ ሊሆን የሚችል ሰው፣ ወደፊት ሰላማዊና ደስተኛ መሆንን ያመለክታል። አምስተኛ ቅንድብ ላይ የሚገኝ ስሞሽ ለተፈጥሯችን ተለዋዋጭ ለሆነው አመላችን ትኩረት እንድንሰጥ ያሳስበናል። አመላካችነቱም የጥበብና የግለሰባዊ ባህሪ ሁኔታ ነው። ስድስተኛ በቅንድብ ድብቅ ቦታ ላይ ያለ ስሞሽ አመላካችነቱ የግለሰቡን የትምህርት ደረጃ፣ ምሁርነቱን፣ ሌሎችን ለመምራት ያለው ውሳኔ፣ ጉጉቱንና ብቃቱን ያሳያል። ይህ ምልክት ያለው ሰው በህይወቱ በሚከሰቱ ተጽዕኖ ፈጣሪ ሰዎች ምክንያት መልካም እድል ያጋጥመዋል። ድብቅም ተሰጥኦ እንዳለውም ይታመናል። ሰባተኛ በግንባር መካከል ያለ ስሞሽ ያለው ሰው ክፉ ሐሳብ ጠባይ ያለው ጭንቀታምና ከደግ ይልቅ በህይወቱ ክፉ ነገርንና እንቅፋቶችን ብቻ ቆጣሪ ነው። ስምንተኛ ከፊት ቀስት በላይ ያለ ስሞሽ ያለው ግለሰብ ምጡቅ የፈጠራ ችሎታ ያለው አእምሮ ባለቤት ነው። ዘጠነኛ ከቅንድብ ጠርዝ ላይ ስሞሽ ያለው ሰው ተጓዥና በሀገር ውስጥ ወይም በቤቱ መቀመጥ የማይሆንለት ነው ይላሉ። አስረኛ አፍንጫ ላይ ያለ ስሞሽ ግለሰቡ ለራሱ የሚሰጠው ላቅ ያለ ግምት በራስ መተማመንና ማህበራዊ ሁኔታውንና ደረጃውን ያሳያል። 11ኛ በአፍንጫ መሸጋገሪያ ድልድይ ላይ ስሞሽ ያለው ሰው ጤናው በተደጋጋሚ የሚጓደል በጋብቻውና የሀብት ችግር የሚያጋጥመው ነው ይላሉ። 12ኛ በአፍንጫ ጫፍ ላይ ያለ ስሞሽ ያላት ከመካከለኛ ህይወት በላይ የምትኖር ገንዘብ ቁጠባ ላይ የምትቸገር አጥፊ ናት። 13ኛ በአፍንጫ ክንፎች ላይ ያለ ስሞሽ ግለሰቡ በተለይም በአምሳዎቹ እድሜው ላይ ስለሚያጋጥመው የገንዘብ ቀውስ ፍንጭ ይሰጣሉ። በሴቶች ላይኛው ክንፈት ጫፍ ያለ ስሞሽ ተስማሚና ጥሩ ተስፋ ያለው ምልክት ሲሆን በታችኛው ክንፈር በታች ያለው ግን ቁማርተኝነትን ያመለክታል። 14ኛ በአገጭ ላይ ያለ ስሞሽ የግለሰቡን ጽናት፣ ጥብቅነት፣ ብርታት፣ የሥራ ስነ ምግባር በአጠቃላይ ቁሳዊ ሀብትን ይገልጻል። 15ኛ በአገጭ መካከለኛ ስፍራ ከከናፍር ትንሽ ዝቅ ብሎ ስሞሽ ያለው ሰው ገንዘብ ነክ በሆኑ ጉዳዮች ላይ ሲበዛ ወግ አጥባቂ፣ ክርክርና ጭቅጭቅ ወዳድ ነው ይሉታል። 16ኛ በአገጭ መካከለኛ ስፍራ ስሞሽ ያለው ሰው የተረጋጋ ህይወት የሚመራ ጥሩ እድል ያለው እድሜውን በገፋ ቁጥር ቤተሰቡ የሚበለጽግ ይሆናል። 17ኛ ከአገጭ ግርጌ ማለትም ከግራ ከቀኝ ወይንም መካከል ያለ ስሞሽ ስናንና ክብርን ያመለክታል። 18ኛ ጉንጭ ላይ ያለ ስሞሽ የግለሰቡን ታታሪነት ኃይልና ስልጣንን ያመለክታል። 19ኛ ከላይኛው ከንፈር አቅራቢያ ጉንጭ ላይ ስሞሽ ያለው ሰው ወደ ቡቡና ለሌሎችም ሁሌም የሚጨነቅ ነው። 20ኛ በጉንጭ ክቡ ቦታ ላይ ያለ ስሞሽ ለራሱ ብቻ ሐሳቢ ራስ ወዳድ ሰውን ያመለክታል ይላሉ። ሀያ አንደኛ በግራ ጉንጭ በኩል ስሞሽ ያለው ሰው አባካይ ነው ይባላል። 22ኛ በቀኝ ጉንጭ ላይ ያለ ስሞሽ በሀብት የመበልጸግ ምልክት ነው። 23ኛ
በላይኛው የጉንጭ ክፍል በአይን የውጨኛው ጠርዝ አካባቢ ያለ ስሞሽ ፍቅራዊነትንና በችግር የታጠረ የፍቅር ህይወትን ያመለክታል። 24ኛ በጆሮ ላይ ያለ ስሞሽ የመባረክና የግለሰቡን ውስጣዊ ልዩ ችሎታና ብቃት ይመሰክራል። 25ኛ በቀኝ ጆሮ ስሞሹ ሲገኝ የግለሰቡን ምክንያታዊነት፣ ሚዛናዊነትና በሳይንስ ልቆ መገኘቱን ያስረዳል። 26ኛ በግራ ጆሮ ስሞሹ ሲገኝ ግለሰቡ ስሜታዊና ከሰባዊነት ልቆ መገኘቱን ያስረዳል። 27ኛ በእጅ ላይ የሚገኝ ስሞሽ ብዙ ያልተለመደ ቢሆንም ካለ ግን ገራሚና ብዙ የሚባልለትም ነው። በቻይናውያን ፍካሬ ከዋክብት ጥናት በእጅ ላይ ያለ የማርያም ስሞሽ ታታሪ ሰራተኛና በኃይል የተሞላ ሰውን ያመለክታል ይላሉ። ይህ የእጅ ስሞሽ ሴት ላይ ከታየ ያልተረጋጋ ቅብጥብጥ ባህሪንና ይህም ወደ ብልሽነት ያመራ እንደሆነ ይጠቁማል ይላሉ። 28ኛ ስሞሹ በየትኛውም የራስ ቆዳ አናት ክፍል ላይ ከታየ አብዛኛውን ጊዜ ጥሩ ምልክት ነው። 29ኛ ለከሁለቱ በአንደኛው ክርን ላይ ያለ ስሞሽ ለሰውየው በህይወትህ አያሌ ስኬትና ሀብትን ትጎናጸፋለህ ማለት ነው ይላሉ። በተጨማሪም ሰውየውን የሚያስደስቱት ጥበብና ከቤት ውጪ የሚደረግ የእግር ጉዞ እንደሆነ ይነግራሉ ስሞሾቹ። የክርን ስሞሽ በተጨማሪም ሰዎችን በመርዳትህና መልሰውም ስለሚረዱህ ከነሱ ጋር የሚደረግ ጥሩ ግንኙነት እንደመሰረትክ ይነግርሃል። በአጠቃላይ በክርን ላይ ያለ የጥሩ ድል ተምሳሌት ሲሆን አንዲት ስሞሽ ካላችሁ ደስ ይበላችሁ። አንድ ቀን አሁን እንኳን ባይሆንም አንድ ቀን በተድላና በስኬት ትኖራላችሁ ይላሉ። ሰላሳኛ እዛች ቦታ ላይ ያለ ስሞሽ የግለሰቡን ጥሩ የሆነ ወሲባዊ ህይወትን አመላካች ነው ይላሉ። ይህ ጥሩ ጎን ብቻ ያለው ሳይሆን ይችላል አስተንጋጭ ቢሆንም ከጋብቻ ውጪ ግንኙነት የሚያደርግ ሴሰኛ ወይም ዘማዊ ባህሪ ያለውን ግለሰብም ሊገልጽ ይችላል ይላሉ። ሌላው እዛ ቦታ ላይ ያለ ጥቁር ስሞሽ አመላካችነቱ ምንም እንኳን በወሲብ ችሎታ ላቅ ላሉ ቢሆንም ከእለታት አንድ ቀን ወሲባዊ ፍላጎትን ድንገት ከማጣት ጋርም ይያያዛል። እዛ ቦታ ላይ ያለ ስሞሽ ብዙ ጊዜ ብዙ ነገር ገላጭ ቢሆንም በአጠቃላይ ግን ወሲብ ነክ ነገሮች ላይ ትኩረት ያደረገ ነው። 31ኛ የግራ አይን ኳስ ላይ ስሞሽ ካለ ሴቷ እርጋታና አእምሮአዊ የማሰብ ችሎታ አላት። እንዲህ በመታሰባቸውና ቦታ ስላላቸው ሀብታም ይሆናሉ። ባይሆኑ እንኳን ሀብታም ያገባሉ ይላሉ። 32ኛ በእጅ መዳፍ ላይ ካሉ የእጅ መዳፍ ንባብ ሐሳብ መስመሮች ከመካከለኛው ጣታችን እስከ አምባር ሞያ ድረስ ያሉ ስሞሾች ጥልቅ ትንታኔ ይሰጥባቸዋል። ስሞሹ በመካከለኛው የቀኝ እጅ መዳፍ ከተገኘ ተስማሚና ተስፋ ያለው ነው። ጥሩ የትዳር ህይወትን መልካም ዝምድናን ያመለክታል። በመዳፍ ጀርባ ወይም በአይበሉባ መካከል መንትያ ስሞሽ ካለ መልካምና ያማረ እንዲሁም የድለት ህይወትን ያመለክታል። 33ኛ በቀኝ እጅ አውራጣት አጽመጣት ጫፍ ላይ ያለ ስሞሽ ታታሪ ሰራተኛንና በገንዘብ የበቃ ሰውን ያመለክታል። በግራ ከሆነ ግን መልካም አይደለም፣ ሀብት ማጣትንም ያመለክታል ይላሉ። 34ኛ በመካከለኛው የእጅ ጣት በሁለተኛው አጽመጣት ክፍል ስሞሽ ያለው ሰው በሆነ በአንድ የመሳሪያ አይነት ጉዳት ሊደርስበት አይቀሬ ነው ይላሉ። 35ኛ ስሞሹ በቀኝ እጅ በአመላካች ጣት ጫፍ ካለ ግለሰቡን ሀቀኛና ስኬታማ ያደርገዋል። ስሞሹ በግራ እጅ አመላካች ጣት ላይ ከተገኘ የግለሰቡን ግልፍተኝነትን፣ ጸበኝነትን ይጠቁማል። በዚህም ድንገት የሚመጣ አደጋን ያመለክታል። 36ኛ በአመላካች ጣታቸው መጀመሪያውና በመካከለኛው አጽመጣት ስሞሽ ያላቸው ሰዎች ምንም ነገር ከሰዎች አይፈልጉም፣ በምንም ነገርም ሐሳባቸውንም አይለውጡም።
በአመላካች ጣት በታችኛው መጋጠሚያ ስሞች ያላቸው ሰዎች ቤተሰብ በሚሉት ሰው ይከዳሉ። 37ኛ ስሞሹ በቀኝ እጅ መካከለኛ ጣት ጫፍ ከተገኘ ሚዛናዊ የተመጣጠነ ህይወትንና ደስተኝነትን ያመለክታል። ይህ በቀኝ ከሆነ ግን ግቦችን ለማሳካት መቸገርንና ጠንከር ያለ ህመም እንዳለ ያመለክታል። 38ኛ ስሞሹ በቀኝ እጅ የቀለበት ጣት ጫፍ ካለ ጥሩ ምልክት አይደለም። ስሞሹ ጠቆር ያለ ከሆነ ሀዘንና የልብ ችግርን ያመለክታል። የስሞሹ ቀለም የቀይዳማ ከሆነ ግለሰቡ ምሁር ነው። ይህ ስሞሽ በግራ እጅ የቀለበት ጣት ከሆነ የህይወት ስኬትን ያሳያል። 39ኛ በቀኝ እጅ በትንሿ ጣት ያለ ስሞሽ እድልና ሀብትን ማጣትን ያመለክታል። ስሞሹ በቀለሙ ቀላ ካለ በሚመጣው ህይወት ክፍል ያጡትን መልሰው እንደሚያገኙ ያስረዳል። በግራ እጅ በትንሿ ጣት ያለ ስሞሽ እድለኛ ልጆችን ያመለክታል። 40ኛ በቀኝ እጅ አምባር ሙያ ላይ ያለ ስሞሽ ጥሩ ምልክት ነው። ሶስቱ ሰንሰለታማ አምባሮች የስሞሹ አካል ከሆኑ እንከን የለሽ አስደናቂ ስኬትን የስሞሹ ባለቤት ይጎናጸፋል። ይህ ስሞሽ በጀርባ ላይ፣ በእግር ላይ፣ በታፋ ላይ የሚታይና እንደታየበትም ቦታ ብዙ ትንተናና ምልክት ያለው ስለሆነ እጅግ ጥልቅና ሰፊም ነው። የሰውነታችሁን ክፍል በማየት የቱ ጋ ይህ ስሞሽ እንዳላችሁ ኮሜንት ላይ ንገሩን። በቀጣይ በሰፊው ሌሎች ሚስጥራዊ ትንታኔዎችን አክለን እናቀርብላችኋለን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ቻናላችንን ሰብስክራይብ፣ ሼር፣ ኮሜንት ከወደዳችሁትም ደግሞ ላይክ በማድረግ አጋርነታችሁን አሳዩን እንላለን። ለዛሬ ይብቃን። ይታይ ወጥቼ ነበርኩ። አዘጋጅ ደግሞ ቱካ ማቴዎስ ወይም ቱካኤል ነው። ነጽሩ ወደ ሰናየ አጥኑ። ቸር ቆዩልኝ።